ባለፈው ቤተክርስቲያን ይድግሲ የተነገረውን ስብከት ሰምተሻላ ባሏ ሞቶባት ከማቷ ጋር ኖረችው ልጅ አቃታለሁ ቆይ ቆይ ማን ነበር ስሙ ስሙን ታዩ ዋናው ግብሯን ያዩ ምናልባት እኔ ብሞት ልክ እንደሷ ተፋቅራችሁ እንድትኖሩ ነው እንፈልግ በስመ አብ ወልድ መንፈስ ቅዱስ የሰይጣን ጆሮ ይደፈን ምን ነው ልጄ ምን ነው ምን ያስቀሻለሁ እንዴ ማዘር የሰይጣንን ጆሮ መድፈን የሚችልው ነው አይመስሎት አንቺ ግን ቆይ እኔ እንዴት ነው ይላክሽኝ እዱዬ ግራ ይገባሽ እማ ትደፈናለች አይ ስዌር ነው ምልክ የኔ እናት ትደፈን አይቻላቅ እውነት ከሆነ ይሄ በጣም ትልቅ ጥበብ ነው እዩን ቢያስተምሩት ወላ በጣም ደስ ይለኛል አሁን ደና ነገር ማሰባቀቱ ነው አንተ ሞተኛ አብረን ኖርን አልኖርን ምን ተቀማሃል እርሶ ግን ሰማይ ቤት ራሱ ሆኖ ስለኔ ጥሩ ነገር የሚያስበው አይመስልም እንዴ አረ በቃችሁ እኔ እኮ ልጆትን አገባሁት እንጂ ሌላ ነገር ምን አረኩ ይኸውላችሁ እኔ ይሄን ነገር ያወራሁት ምን አልባት ነገሩ ሆኖ እንኳን ቢሆን ተቻችላችሁና ተፋቅራችሁ እንድትኖሩ እዩ ቢሞትማ ከዚህ ቤት ካንዳንድ ነው የሚያባሩኝ አቃለሁ እናንተ ልጆች ደና ነገር መናገር ካልቻላችሁ ምን አልብት ተው ታርፋችሁ ብትቀመጡ እሺ እሺ ሰይጣን ጆሮ ይደፈንና ግን እዩ ቢሞት ነው እኔ መሞት አልፈልግም በቃ እዱ ይትቻዋል በቃ እንዴ መኖር ፈልጋለሁ እሺ እሺ የሰይጣን ጆሮ ይስማና ግን እዩ ሲሞት ወይኔ ዛሬ ሰይጣን የምልክት ቋንቋ መማር አይቀር በእናንተ ሸምድዶታል እንዴ ለምን አትሆኝ ምን መሞት አልፈልግም መኖር ነው መፈልገው እናቱ ትቻዋል በቃ እንብላ እሺ እዩ ቢሞት ከኔ ጋር ውይ ለካስ ነግረውኛል ኦሬዲ አይፈልጉኝም ከልቡ አይደለም ሻት እና ልጅ እንዶም ሁለታችሁም የራሳችሁ ጉዳይ ያው ለንገት እንደፈኛው አባታች አረ ተዋት ወደዛ እኔም አልፈልጋትም ማን እንዳይቀርብኝ የልጅ ልጅን እንኳን አልወለደች አላሳየችም አይኔ አየህ እሚፈልጉት ራሱ የልጅ ልጅ አንተን እኔ ምንም አይፈልጉኝ እንደርሶ ግን ራስ ወዳድ ሰው አለ ይኸውልሽ እዱ ሙች ከልቡ አይደለም አትና ልጅ እሺ ቆይ ግን አንቺ ወደርሽው እኔን ነው ልጄን እ አረ እኔ ማንንም አልፈልግም ለራሴ እኔ ራሴ በቃለሁ ይጃጃሉ እኮ እዩ ከሌለ ማን ይደርስልዎታል እዱ ይበቃ ዝም ብለሽ አትናደጂ እንዶም ነይ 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 የሰይጣን ጆሮ አይስማና እዱ ማለት ለኔ ስጦታዬ ናት እዱን የመሰለች ውብ ሚስት ምድር ላይ ብዞር ብኳትን አላገኝ አይደል እማ እውነት አላገኝ እንዶም ለርሶ እል የልጅ ልጅ ነው ማዘንብሎት የሚያቆመኝ አይኖርም አንተ ብቻ ተሰካች ኦ እኔ ሁሉ ግዜም ዝግጁ ነኝ እንዳታስቢ ከዚህ ቤት ብቻ ሰራዊት ነው ምናመርተው ወይ እስኪ እስኪ የምን መፎከር ነው በተግባር ታሳየና እፈለፈለላችኋለሁ እስቲ አንዱን እንኳን ወልዳኔው